አሁን ደግሞ የምገኘው ስቲቪያ ከመትባል ዕፅዋት ስቲቪያ ሪባውዲያና ትባላለች ወይም ካንዲ ሊፍ ይሏታል ወይም ጣፋጭ ቅጠል ብለው ይጠሯታል በተፈጥሮ እጅግ መራራ የሚባል ዕፅዋት እንዳለ ሁሉ ግራዋ ሬት እንደነዚህ አይነት ዕፅዋት በጣም መራራ የሆኑ ዕፅዋቶች እንዳሉ ሁሉ እጅግ በጣም ደግሞ የሚጣፍጥ ከስኳር እስከ 30% ያክል ጥፍ ሊጣፍጥ የሚችል ዕፅዋት እንዳለ በጣም ገራሚ ነው። ይህ የምታዩት እንግዲህ ስቴቪያ የምትባል ወይም ደግሞ ስዊቲ ወይም ጣፋጭ ቅጠል የምትባል ዕፅዋት ስትሆን ይቺ ዕፅዋት በጣም የመጣፈጥ በጣም ትጣፍጣለች የሚገርማችሁ እኔ አሚዚንግ ነች በከቲንግ ነው የምትባዛው ቆርጦ በመትከል ማለት ነው የምትባዛው ለጊዜው ማቀው ይሄን ነው ሲድ ዩኖሮ ዋይ ኑሮ አይ አም ኖት ሹር ይቺ ዕፅዋት እንግዲህ የስኳርን ህመም የስኳርን ህመም የማስተካከል አቅም አላት ብሎ ብዙ ሰዎች ይናገራሉ በጥናት የተረጋገጠ ትክክለኛ የሆነ መረጃ ለጊዜው የለኝም አስተካክዬ አቀርብላችኋለሁ ተማራማሪዎች አሉ በዚህ ላይ የሰሩ ሰዎችም ስላሉ እነሱን አነጋግሬ በሌላ ጊዜ ይሽላችሁ መጣሉ ግን ለአሁኑ ምነግራችሁ ግን እጅግ ጣፋጭ የሚባል ዕፅዋት እንዳለ እንድታውቁ ብቻ ነው ኔክስት በዚህ ላይ የተለያዩ መረጃዎችን ይሽላችሁ መጣሉ ይሄ ዕፅዋት እንግዲህ ከዚህ ዕፅዋት ስኳር የሚያመርቱ አገሮች አሉ በጣም በአነስተኛ መጠን ነው የሚያመርቱት በርግጥ ቅጠሏን ሰብስበው እንደ ሱገርኬን ከሱገርኬን እንደሚመረተው አይነት ስኳር ላይሆን ይችላል ብዛቱ ጥራቱ ምኑ ግን አስካውን ባለኝ እንትን ከዚህ ላይ ስኳር ያመረቱ የሚጠቀማሉ የኛ ይህ የወንዶ ገነት ግብርና ምርምር ማዕከል ደግሞ በዚህ ላይ አግሮኖሚውን እንዴት ማምረት እንችላለን የሚለውን ስራ የምርምር ስራዎችን ያከናወነን የሚገኘው ስለዚህ እንደ ስኳር ጣፋጭ የሆነ ህይወትን መኝላችኋለሁ መልካም መልካሙን እንደምመኝላችሁ ባይ ባይ